ባህር ዳር ላይ ለተፈናቃዮቹ እና ሰራዊቱን የጠየቅንበት እና እዚህ ይዘናቸው የመጣናቸው በሬዎች ናቸው። አጠቃላይ ሲደመር ወደ 5 ሚሊዮን የሚጠጋ ስጦታ ነው። ሰራተኞቻችን ቀጥታ ከአንዳንዶቹ ከደሞዛቸው በየወሩ የሚቆረጥ እንዲሁም ደግሞ በመዋጮ መልክ እያዋጡ ወደ ብሔራዊ አካውንትም እየገባ ነው ያለው እና የውጭ ጉዳይ ሚኒስቴርና ተጠሪ ተቋማት ሰራተኞች፣ በውጭ የሚኖሩ ዲያስፖራ እያስተባበርን ወደ ዋናው ሀገራዊ አካውንቱ በየጊዜው ድጋፍ ሞቢላይዝ እያደረግን ነው ያለ። እንግዲህ በእኛ በኩል በዲፕሎማሲው አውድ ትግላችን ይቀጥላል። እዚህ ያለው ሰራዊት ደግሞ በግንባር ትግሉ ይቀጥላል። በአጭር ጊዜ ይህንን ችግር እንሻገረዋለን። ስንሻገረው ግን አብረን ተባብረን አንድ ሆነን በህብረ ብሔራዊነት እና አንድነት መንፈስ ነው የሚለውን መልእክት ለማስተላለፍ ነው እንግዲህ እዚህ የተገኘ ነው። የውጭ ጉዳይ ሚኒስትር ሰራተኞችም ሆነ በእሱ አማካኝነት ዲያስፖራውን በማስተባበር ሰራዊታችን መንፈሰ ጠንካራ እንዲሆንና አካላዊ ብቃት ኑሮት ጁንታውን ለመደምሰስ በሚደረገው ትግል ጠንካራ ሆኖ ተራራውን ቁልቁለቱን ወርዶ ወጥቶ እንዲደመሰስ የራሱ የሆነ አስተዋጽኦ ስለሚያበረክት አካላዊ ብቃትም ስለሚፈጥር ይዛችሁት የመጣችሁት ስጦታ እጅግ በጣም የሚያበረታታን የሚያጠናክረን ጠንካራ እንድንሆን የሚያደርግ ስለሆነ ለዚህም ምስጋና ማቅረብ እፈልጋለሁ። የኢትዮጵያ ሕዝብ አጠቃላይ ሰራዊቱን ለማጠናከር እያደረገ ያለው ድጋፍ ከፍተኛ ነው። ኢኮኖሚካል ብቻም ሳይሆን ውድ ልጁን ውድ ቤተሰቡን መርቆ ሰራዊቱን ወደ ሰራዊቱ እንዲቀላቀልና ሰራዊቱ በሰው ኃይል ጠንካራ እንዲሆን እያደረገ ያለው አስተዋጽኦ እጅግ በጣም ከፍተኛ ነው። ሰራዊታችንም በሰው ኃይል እየጠነከረ ነው ያለው፣ በሞራልም እየጠነከረ ነው ያለው። ህዝባችን የሰጠን አደራ አለ። ያን አደራ ተቀብለን ጁንታውን እንደመሳለን። ኢትዮጵያም ትቀጥላለች፣ አንድነቷን ጠብቃ ኢትዮጵያም ታሸንፋለች፣ ጁንታውም በእርግጠኝነት ይሸንፋል። የኢትዮጵያ አንድነት ተጠናክሮ ይቀጥላል።